ዛሬ እንዴት የሶራቱን የኢንቪቴሽን ኮድ ስልካችሁን ብቻ በመጠቀም ማግኘት እንደምትችሉ አሳያችኋለሁ። ባለፈው በሰራሁት ቪዲዮ ላይ እጅግ በጣም ብዙ ሰዎች የኢንቪቴሽን ኮድ እየጠየቁ ይገኛሉ። እኔም ዛሬ መፍትሄውን ይዤላችሁ መጥቻለሁ። የሶራቱን አንሊሚትድ ወይም ደግሞ ያልተገደበ የኢንቪቴሽን ኮድ የምታገኙበትን መንገድ ዛሬ አሳያችኋለሁ። ሶራቱን እንዴት በነፃ መጠቀም እንደምትችሉ የሰራሁት ቪዲዮ አለ። እሱን ቪዲዮ ያላያችሁ ልጆች የቪዲዮ ኢንዲስክሪን ላይ እንዲሁም ደግሞ የቪዲዮ ዲስክሪፕሽን ላይ አስቀምጥላችኋለሁ። ገብታችሁ መመልከታችሁን እንዳትረሱ። አሁን በቀጥታ እንዴት የሶራቱን ያልተገደበ ኢንቪቴሽን ኮድ ማግኘት ትችላላችሁ የሚለውን ነገር አሳያችኋለሁ። ይህንንም ለማድረግ ማዘጋጀት የሚኖርባችሁን እያንዳንዱ ነገር ነግራችኋለሁ። የመጀመሪያው የዲስኮርድ አካውንት ሊኖራችሁ ይገባል። ከሌላችሁም ክሬት ማድረግ ይኖርባችኋል። ምክንያቱም እዛ የዲስኮርድ ሰርቨር ላይ ነው ማለት ነው እነዚህን ኢንቪቴሽን ኮዶች የምናገኘው። የዲስኮርዱንም ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። በዛ ሊንክ መግባት ይኖርባችኋል ማለት ነው። እዚህ ጋር አሳያችኋለሁ እያንዳንዱን ነገር። በዛ ሊንክም መግባት ካልፈለጋችሁ እዚህ ጋር ሰርች ማድረግ ትችላላችሁ ማለት ነው። discord.com/invite/openai የሚለውን ሰርች በማድረግ መግባት ትችላላችሁ። ከዛም እንደምታዩት የኛው ፔጅ ይመጣላችኋል ማለት ነው። አክሰፕት ኢንቫይት ትሉታላችሁ። እንደነገርኳችሁ የዲስኮርድ አካውንት ሊኖራችሁ ይገባል። ከሌላ ሁላችሁም ክሬት ማድረግ ይኖርባችኋል። እኔ ቀደም ብሎ የዲስኮርድ አካውንት ስላለኝ እንደምታዩት ጎቱ ሰርቨር ነው የሚለው ነገር ግን ለእናንተ እንደዚህ ያመጣላችሁ ማለት ነው። ስለዚህ ለእናንተ ለማሳየት ስል እንደ አዲስ የዲስኮርድ አካውንት ከፍታለሁ። ይሄኛው ሎጎ አውት ብየው ዲስኮርድ አካውንት ከሌላችሁ እንዴት ሬጅስተር እንደምታደርጉት አሁን አሳያችኋለሁ። እንደምታዩት ሬጅስተር የሚለውን በመጫን በቅድሚያ አፕሊኬሽኑን ከፕሌይ ስቶር እንዲሁም ከአፕ ስቶር ታወርዱታላችሁ። ከዛ ሁለት አይነት አማራጮች አሉት። የመጀመሪያው ኢሜይል ነው፣ ሁለተኛው ደግሞ ስልክ ቁጥር ነው። እናንተ የፈለጋችሁትን መምረጥ ትችላላችሁ። ከዚህ በፊት ያልከፈትኩበትን የጂሜል አካውንት እጠቀማለሁ። ከዛም ኔክስት ትለዋለሁ። ቀጣይ ደግሞ ዲስፕሌይ ኔማችሁን ታስገባላችሁ። የፈለጋችሁትን ዲስፕሌይ ኔም ማስገባት ትችላላችሁ። በዚህ መልኩ ራሱ ዩዘርኔሙን ይሰጣችኋል ማለት ነው። በመቀጠል ፓስዋርድ ትሰጡታላችሁ። ጠንካራ ፓስዋርድ መጠቀም ይኖርባችኋል። ከዛ ኔክስት ትሉታላችሁ። በመቀጠል ደግሞ የልደት ቀናችሁን እዚህ ጋር ትመርጣላችሁ ማለት ነው። ግዴታ የተወለዳችሁበት ቀን መሆን አይኖርበትም። ከዛ ክሬት አካውንት፣ በመቀጠል አርዩ ሂማን ይላል፣ ኮንፊርም እንለዋለን። በዚህ መልኩ እጅግ በጣም በቀላሉ የዲስኮርድ አካውንታችሁን ክሬት ማድረግ ትችላላችሁ። እንደምታዩት ፋይንድ ዩር ፍሬንድስ ይላል። የምትፈልጉ ከሆነ አሎ ትሉታላችሁ፣ ካልሆነ ደግሞ ስኪፕ ትሉታላችሁ። የኛውንም አማራጭ ስኪፕ ብለን እናልፈዋለን። ከዛ ፕሮፋይል ፒክቸርን መርጥና ኔክስት እንለዋለን። በመቀጠል ደግሞ አካውንታችንን ቬሪፋይ እናደርጋለን ማለት ነው። እንደምታዩት ኢሜይል ተልኮልናል። ይህንን ኢሜይል ቬሪፋይ ማድረግ ይኖርብናል። ኢሜይላችሁን ቬሪፋይ ማታደርጉ ከሆነ ስለማይሰራላችሁ ግዴታ ቬሪፋይ ማድረግ ይኖርባችኋል። አዲስ የዲስኮርድ አካውንት ስትከፍቱ እንደምታዩት እጅግ በጣም በፍጥነት ራሱ ቬሪፋይ አድርጎልናል። ኮንቲኒ ቱ ዲስኮርድ ስንለው ራሱ ወደ አፕሊኬሽኑ ይከተናል። ስለዚህ አዲስ የዲስኮርድ አካውንት ክሬት አድርገናል ማለት ነው። አሁን ደግሞ ቅድም ያሳያችሁን ሊንክ በመጠቀም በቀጥታ ወደ ሰርቨሩ እንሄዳለን። እንደምታዩት ቅድም ኦፕን ሰርቨር ነበር ያለኝ። አሁን ደግሞ አክሰፕት ኢንቫይት ይለኛል። ስለዚህ አክሰፕት ኢንቫይት እንለዋለን። አዲስ አካውንት ስለሆነ ክሬት ያደረግ ነው። በመቀጠል ወደ ኦፊሻል የሆነው ኦፕን ኤአይ ሰርቨር አስገብቶኛል። እዚህ ጋር የተወሰኑ ጥያቄዎችን ይጠይቀኛል። ስለዚህ እነዚህን በትክክል መመለስ ይኖርብኛል። ዊች ኦፍ ዲስ ቤስት ዲስክራይብ ዩር ፋሚሊያሪቲ ዊት ኦፕን ኤአይ ይላል። ከኦፕን ኤአይ ጋር ምን ያህል ግንኙነት አላችሁ የሚለውን ነው እዚህ ጋር የሚጠይቃችሁ። ጀማሪ ናችሁ ወይም ደግሞ ዲቨሎፐር ናችሁ የሚሉ የተወሰኑ ጥያቄዎች አሉ። ጀማሪ ስለሆናችሁ ጀማሪ እንለዋለን፣ ጀስት ስታርቲንግ። በመቀጠል ደግሞ ስለ ራሳችሁ ይጠይቃችኋል። ተማሪ ከሆናችሁ ተማሪ ትላላችሁ፣ እንዲሁም ደግሞ የኤአይ ፕሮፌሽናል ከሆናችሁ ኤአይ ፕሮፌሽናል፣ እነዚህን መምረጥ ትችላላችሁ። ስለዚህ ስቱደንት የሚለውን እንመርጣለን። ይህንን ደግሞ ካልፈለጋችሁት ስኪፕ ማለት ትችላላችሁ። እንዲሁም ደግሞ የምትፈልጉ ከሆነ እዚህ ጋር ያሉትን ምርጫዎች መምረጥ ትችላላችሁ። ስለዚህ እኛ ሶራ ቻሌንጅ ኤን ዴይሊ ቲም የሚለውን እንመርጣለን። በመቀጠል ወደ ታች ስክሮል ካረግን በኋላ አግሪ ኤን ፊኒሽ የሚለውን እንጫነዋለን። እንደምታዩት ዌልካም ብሎናል። በቀጥታ ወደ ኦፕን ኤአይ ሰርቨር ተቀላቅለናል። አሁን ደግሞ አንድ የሚቀረን ነገር አለ። ይህም ቬሪፋይ ማድረግ ይኖርብናል ማለት ነው አካውንታችንን። እንደምታዩት እዚህ ጋር ስታርት ሂር የሚል አለ። ከሱ በታች ቬሪፊኬሽን ሄልፕ የሚለውን በመጫን ወደ ቬሪፊኬሽኑ እንሄዳለን። ከታች እንደምታዩት ኦፕን ኤአይ ብሎ ዲስ አካውንት ኢዝ አንቬሪፋይድ ይላል። እሱ እንጫነዋለን። ከዛ ወደ ላይ ስክሮል እናደርጋለን። እዚህ ጋር ጌቲንግ ስታርትድ ብሎ እንደምታዩት ከታች ቬሪፋይ ዊዝ ኦፕን ኤአይ ይላል። ስለዚህ የግድ የኦፕን ኤአይ ወይም የቻት ጂፒቲ አካውንት ሊኖራችሁ ይገባል። በዛ ኢሜይል ነው ማለት ነው ቬሪፋይ የምታደርጉት። በቀጥታ ቬሪፋይ ዊዝ ኦፕን ኤአይ የሚለውን እንጫኗለን። ከዛ እሱ ወደ ቬሪፊኬሽኑ ፔጅ ይወስደናል። እንደምታዩት ስታርት ቬሪፊኬሽን የሚለውን እንጫኗለን።
በዚህ መልኩ ራሱ ዲቴክት አርጎት ይሄንን ፔጅ አንቶልናል አውቶራይዝ እንለዋለን። አሁን ደግሞ ቀደም እንደነገርኳችሁ የቻት ጂፒቲ አካውንት ይኖራችሁ ይገባል ብዬ ነበር። ያንን አካውንት በመጠቀም ነው ቬሪፋይ እናደርገው። ምክንያቱም የኦፕን AI ስለሆነ ቻት ጂፒቲም ሶራም የኦፕን AI ስለሆነ በዛ አካውንት ነው ቬሪፋይ እናደርገው። አሁን እንደምታዩት በሚገባ ሁኔታ ይሄንን ፕሮሰስ አልፈናል። እንዱም ደግሞ አካውንታችንን ቬሪፋይ አርገናል። ስለዚህ ቀጥታ ወደ ዲስኮርድ ሰርቨራችን እንመለሳለን። ዲስኮርዳችንን በዚህ መልኩ ሚሴጅ ልኮልና እንደምታዩት ዌልካም የሚል ማለት ነው። ስለዚህ ቀጥታ አሁን እንዴት ኢንቪቴሽን ኮዱን እንደምታገኙት አሳያችኋለሁ። እጅግ በጣም ብዙ ቻናሎች አሉ። ከነዚህ ውስጥ ምን መርጠው ሶራቱ ኮርስ የሚለው ነው። እዚህኛው ቻናል ላይ እንግዲህ እጅግ በጣም በሚገርም ፍጥነት ነው የተለያዩ አንት ኮዶች የሚላኩት። ስለዚህ እጅግ በጣም ፈጣን መሆን ይኖርባችኋል። በየሰከንዶቹ እጅግ በጣም ብዙ አይነት ኮዶች ይላካሉ፣ የኢንቪቴሽን ኮዶች። ከዚህ ቻናል ውጪ እንግዲህ የትኛውንም ቦታ መጠቀም አይኖርባችሁም። እዚህ ጋር አንድ ኮድ ተልኳል። እንደምታዩት በጣም ፈጣን መሆን ይኖርባችኋል። ልንቀደም እንችላለን። እንግዲህ እንደምታዩት ትንሽ በመዘግየቴ ምክንያት ኮዱን ሌላ ሰው ተጠቅሞታል። ስለዚህ የምናደርገው ምንድን ነው ካላችሁኝ፣ መልቲ ቪው እናደርጓለን ወይም መልቲ ታብ እዚህ ጋር በመጫን ስፕሊት እናደርጓለን። እንዲህ ካረጋችሁ በኋላ እዚህ ጋር እንደምታዩት ልክ ኮዱ ሲገባላችሁ ቶሎ እዚህ ጋር ኮፒ አድርጋችሁ ከላይ ደግሞ ፔስት ማድረግ ይኖርባችኋል። እጅግ በጣም ፈጣን ስለሆኑ በተለይ ህንዶች እዚህ ጋር ስላሉ መቀደም አይኖርባችሁ ማለት ነው። እንዲህ ካላረጋችሁ በጣም ነው የምትቀደሙት። ስለዚህ ልክ አንድ ሰው ኮዱን እዚህ ጋር ሲለቅላችሁ ቶሎ ኮፒ አድርጋችሁ እዚህ ጋር ፔስት ማድረግ ይኖርባችኋል። ከምነግራችሁ በላይ እጅግ በጣም ብዙ ሰዎች ነው ይህንን ኮድ የሚጠብቁት፣ ምክንያቱም ሌላ የትም ቦታ ያገኙም ኮዱን እዚህ ጋር ካልሆነ ማለት ነው። እንዳያችሁት እንግዲህ እጅግ በጣም በሚገርም ሁኔታ የኛው ኮድ ሰርቶልኛል። አሁን ባሳያችሁ መልኩ እጅግ በጣም በቀላሉ የተለያዩ አይነት የኢንቪቴሽን ኮዶችን ማግኘት ትችላላችሁ። ይህንን ስቴፕ የምትከተሉ ከሆነ በቀላሉ የሶራቱን የኢንቪቴሽን ኮድ ማግኘት ትችላላችሁ። ይህንን አጋጣሚ በመጠቀም የተለያዩ ሰዎች የሶራቱን ኢንቪቴሽን ኮድ መሸጥ እየሞከሩ ይገኛሉ። ስለዚህ ከነሱ ራሳችሁን መጠበቅ ይኖርባችኋል። የሶራቱን አከፋፈል ደግሞ ማወቅ የምትፈልጉ ከሆነ ከዚህ በፊት የሰራሁትን ቪዲዮ እዚህ ጋር አስቀምጥላችኋለሁ፣ ገብታችሁ መመልከት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይመስል ነበረ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ሃስታ ላ ቪስታ። ሶራ ለዓለም በጸለቃችሁ በጫያትኛ ወይም ያላመቀ ፈላላችሁ በናጻ I can see you so clear. You look good, my boy. Ready? Press play. That's the latest build. Share screen. Ooh, check the goat. Haha, it's dancing. I miss you so much. I'm right here, mama. Always. They came to conquer, but met the soul of a nation. Adwa, where Africa rose unbroken. I miss you. You all can see the screen? Great. Sending the layout now. Look at this part. The connection is so clear, like you're right here. Always, ma'am. Got it? Looks amazing. This is fire. Ethio Telecom. In the hush of a tailor's blade, threads find direction. Sage wool, copper lining, a whisper of history on the shoulder. Outside, Mescal Square hums, horns, footsteps, fluttering pigeons. Cameras blink, capturing stride and self. Addis breathes in cloth and concrete.